ሰላም አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ ሰላም ናችሁ አንድ 17 አመት እህት ሰቆቃ ነው ዛሬ ታሪኳን ላጫውታችሁ የመጣሁት በጥሙና ተከታተሉኝ የሰው ልጅ ይሄን ያክል ለሰው ልጅ ራክ ሲሆን ማየት በጣም እጅግ ልብ ይሰብራል ማለት ነው ታሪኳ ማንነቷ ልጅቷ ውልደቷና እድገቷም ጎጃም ነው ለዚህ ታሪክ ሲባል ከታ ከጽሁፍ ላይ ያገኘሁት ስሟን ነው የምጠቀመው ማህሌት አበበ ትባላለች እንግዲህ ወደ ባህር ዳር ያቀናችሁ ያው ጎጃም ለባህር ዳር ቅርብ ከመሆኑ አንፃር ማለት ነው ወደ ባህር ዳር ነው ያቀናችሁ ባህር ዳር ሄደችው በቤተሰብ ፈቃድ ወደ ትምህርት ለመከታተር ነበር ማለት ነው ትምርቱ ላይ ብዙም አልተሳካላት ሲል ወደ ስራው ዓለም ገብታለች ስራው ዓለም ላይ ደግሞ እንደምታውቁት በአገራችን ቀለል ያለው ስራ በተለይ ለሴቶች የማስተናገድ ግሮሰሪ አካባቢ ላይ መስራት እንዲሁም ደግሞ ፑል ማጫወት ላይ እንደሰራች ነው ታሪኳ ላይ ያሰፈረችው ማለት ነው ይሄን እየሰራች ያለ እንደምታውቁት እንግዲህ ይሄ ሆነው በዚሁ አመት ላይ ነው ሰኔ አካባቢ ላይ ማለት ነው ወዲማው በርግጥ ወደ 17 አመት እንደሆናት ነው የተገለጸው ማለት ነው በታሪኳ ላይ በትክክልም 17 አመት እንደሆነ ታረጋግጣለች እሷ በዚህ በሰኔ 10 አካባቢ ላይ እንግዲህ የተከሰተው ነገር ምን ተከሰተ ስራዋን እየሰራች ያከናወነች ባለች አካባቢ ላይ ረቡ ሰኔ 10 አካባቢ የተለመደው ቀን ነበረ ስለላቱ ስታወራት ትንሽ ዝም ከማለት ውጭ ትንሽ ዝም ትልና ከዛም ከጀመረች በኋላ ያለማቋረጥ ታሪኳን ተጫውታለች ይላል ጽሁፉ በኮሮና ምክንያት ስራ ቁመን ስለነበር ብዙም ቤት ነበርኩት ላለች 10 ሰዓት አካባቢ እንግዲህ ረቡዕ ማለት ነው 10 ሰዓት አካባቢ እንደተለመደው አየር ለመቀበል ወይም ወኪል ሆቴል በእኛ ጋር አጠራር ማለት ነው ወክ ለማድረግ ወጣሁ ትላለች ጉዞ ደግሞ ወደ ጣና ነው ጣና እንግዲህ ለጉዞ የሚፈልግ ቦታ አካባቢ እንደ መዝናኛ ማለት ነው ወጣሁኝ የሰፈር ጓደኛ ነበር ትላለች ትንሽ ወክን አደረግንና ንፋስ ተቀብለን ሳይመሽ ወደ ቤት እንመለሳለን ተባብለን ወጣን አለች አብሯት ያለው የፍቅር ጓደኛው አይደለም ያው የሰፈር ጓደኛ ማለት ነው እንጂ የምታውቀው ማለት ነው ሰፈር ውስጥ የማውቀው ጓደኛ ነው 10 ሰዓት ተኩል አካባቢ ይሆናል ሰፈር ውስጥ በአይን ብቻ የማውቀው ልጅ ሰላም አልኩት ትላለች ከልጁ ጋር ምንም አይነት ቅርርብም የለንም ከሱም በተጨማሪ ሁለት ጓደኞቹም አብረውት ነበሩ ትላለች ጣይም ሁለት ጓደኞቹም ሳብ አድርገውት አስቀሩት አለች እንግዲህ እሷ ጋር የነበረው ልጅ ማለት ነው ሳብ አድርገው አስቀሩት እሱም ጓደኛ ከዚህ ሀገር ባህር ዳር የባህር ዳር ላይ ስለሆነ የሚያውቁት ጓደኞቹ መሰሉኝ ስሙን ጠርተው ወደ ኋላ ሳቡት ትላለች እሺ ከዚህ በኋላ እሱን አባረውታል ማለት ነው እሱን ሳቡና ያው ይዘው ተዱ አባረሩት ማለት ነው ባይኔ የሚያውቀው ልጅ እያወራኝ አብሯት ሲሄድ ጓደኛዬ አይመጣም ወይ አልኩታል ያኛው ባይኔ የምታውቀው ልጅ ከሷ ጋር አለ ግን በሰፈር ውስጥ ላይ የምታውቀው ልጅ ግን እነሱ አስቀርተው ወደዛ አባረውታል ማለት ነው ስለዚህ ምንድን ተፈጠረ የምታውቀው ልጅ ያዋራ ብዙ ትንሽ ተወሰነ አብረው ቆዩ እሱን ታየው ነበር ይመጣል ይያለች ማለት ነው ባይን ብቻ የምታውቀው ልጅ ቁጭ ብሎ በሰላም ሲያዋራት ቆየ የምን ሀገር ልጅ ነሽ ምንድነው የምትማሪው ስራሽ እንዴት ነው ይያለ እንደው ሲጠይቃት ይቆያል እሱም በስራ ልብሱን ነበር ያው እንግዲህ እንዳይነቃበት አይነት ታክቲክ ነገር እየሰራ ነው ማለት ነው የስራ ልብስ የጋራጅ ልብስ ለብሶ ነበር ምክንያቱም ልጅቷን ለማታለል የተደረገ ሴራ ነው ማለት ነው በኋላ ለሄር ነው አልኩት ያኔ እንደምትርሰት ነገረው አይ አትሄጂም አለኝ ለምን ስለው ከኔ ጋር የሆነ ቦታ ትሄጃለሽ አለኝ አይ የትም አልሄድም ስለው አስፈራርቶ ምናምን ጩቢ አውጥቶ የሆነ ቦታ ወሰደኝ አለች ከዚህ በኋላ አልሄድም ስትለው ጩቢ አወጣና ጩቢውን ተጠቀመው ጩቢውን ሲጠቀም እንግዲህ የሴት ልጅ ናትና በሰዓቱ መያዝም አልቻለችም መጮህም አልቻለችም ስለዚህ ያላት አማራጭ እሱ ያላት ትዕዛዝ መከተል ብቻ ነበረ ስለዚህ ጩቢውን ይዞ እያስፈራራት ማለት ነው ከባህር ዳር ቀበሌ 3 አካባቢ ጩቤዞ እያስፈራራኝ ወደ ሁለቱ ጓደኞቹ ወሰዳት ማለት ነው
ጓደኛው ግን የሷ ጓደኛ በፊት የነበረው ግን ሰፈሷ የሰፈራ መጣቀው ልጅ ግን የለም መጮህም አልቻልኩም ተነፍስም ወዮልሽ ይያለ ያስፈራራይ ነበር ትላለች እንግዲህ አንድ ቤት ይዘውኝ ሄዱ ትልቅ ግቢ ነው የቆርቆሮ አጥር አለው ቤቱ ፍርስርስ ያለ ነው የጭቃ ቤት ነው ሰው አይኖርበትም እዚያው ወሰዱኝ አለች ስገባ ደግሞ ሶስት ልጆች ያገኘን አለች ተጨማሪ ሶስት ልጆች አሉ ስንት ሆኑ አምስት ሆኑ ማለት ነው ስለዚህ ስንገባ ሶስት ልጆች ያገኘን እነሱ ጋር ሰላም ተባባል አለች እኔ ሂጂ ተቀመጪ ሲሉኝ ሲለኝ አልቀመጥም ስለው አንቺ ተቀመጪ ቀበጥሽ ብሎ አስፈራራኝ በጥፊ ሁለት የመቱኝ አለች አሰቡት ሁለቱ ነው ሴት ልጅም በጥፊ መምታት እይ ምንም አይደለም ሰፈር ውስጥ የማውቀው ልጅ ሌሎቹን ከግቢ ውስጥ አስወጣቸው አለች ሰፈር ውስጥ ያዝም ብላ የምታውቀው ልጅ ማለት ነው ባይነ የምታውቀው ልጅ ግቢ በጣም ትልቅ ስለነበረ ያለቀስኩ ነበር ና ያለኝ ምንድነው ስለው ሁሉም ጓደኞቼ ያሰቡት እየመጡ ካንቺ ጋር ግንኙነት ሊያደርጉ ነው እኔ ደግሞ እንዲሆን አልፈልግም እኔ ደግሞ ያ እንዲሆን አልፈልግም ምክንያቱም በሰፈር ስለማውቀሽ እንዲሆን አልፈልግም እነሱ እንዳይመጡ መጀመሪያ ከነጋግንኩን ማድረግ አለብሽ አላት ማድረግ አለብሽ አለኝ አይ በአይን እንጂ አላውቀውም ስሙን ያወቁ ሲጠሩት ነው ምናልባት ስሙ የተጠራው ለነሱ ለፌክ የሰሩት ወይም ለታክቲክ የሰሩት ስም ሊሆን ይችላል ከነጋግንኩን ታርገስ ካልወጣሽ አለኝ አልፈልግም አልኩት እሱም ማድረግ ፈልግ እነሱም ማድረግ ፈልጋው አላለኝ አረ በእናት ብዬ ብዙ ለመንኩት ምን አይነት ነሽ ሁሉም ምን አይነት ነሽ በሁሉም መደፈር ፈልገሽ ነው ብሎ ሰደበኝ እኔም እንደዛ ፈልጌ አይደለም ግን አልፈልግም ብዬ ያላቀረብኩት ምክንያት የለም ከዚያ ማላውቅልሽም ብሎ በጥፊ መጣኝ ቤቱ ጋደም ያለ መሬቱ አፈር በጭቃ የተሰራ ፍርስርስ ያለ በጣም ምንም የተነጠፈ ነገር የለም ተኛለኝ ተኝ ልብስሽን አውልቂ ሲለኝ እንቢ አልኩት የቅድሙን ጩቤ አወጣና በዚህ ነው የምዘለዝልሽ አለኝ እንቢ ስለው በጣም ብዙ ታገለኝ የለበሰችውን ልብስ ቱታ ስለነበረ ቱታው ነበር የለበስኩት ሰፊ ቱታ ስለነበር እሱን እንደዚህ ነው ራቁትሽን የምልክሽ ብሎ በጩቤ ቀዳደደው ልብሷን ወስዶ ማለት ነው እሺ አወጣና በዚህ ነው የምዘለዝልሽ ብሎ ጩቤውን አወጣና አሳየኝ እንቢ ስለው በጣም ብዙ ታገለኝ የለበሰችው ልብሱ ቀዳደደ ጣለው ባለም ልብሱንም ቦጫጭቆ ጣለው በጩቤው ወግ ወይ እንትና ያኔ በቀዳደደው ማለት አለቀስኩ እንደምንም እየታገለ እየመታኝ በእግሩ እየረጋገጠኝ ደፈራት ማለት ነው መጨረሻ ላይ ደግሞ ደፈራት በቃ በጉልበት ደፈራት ከደፈራት በኋላ እኔ በቃ ከጨረሰ በኋላ እኔ ላስወጣሽ ብሎ እጄን ይዞኝ ሄደ አለች በሰላም ቢሆን ኖሮ እንደዚህ አትጎጂም ልብስሽም አይቀደድም አለኝ በሰላም ከነጋ ብታደርግ ኖሮ እንደዚህ አይነት ነገር አይፈጠርም ምናምን ነገር አለኝ አለች ከዛ በኋላ ፊት ያብጦ ነበር እስኪ ተጎዳሽ ምናምን እያለ ያዘነ መስሎ ሊያረሳሳት ማለትም አትንከኝ እያልኩ እያለቀስኩ ጉጄን ጎትቶ ወሰደኝ መጥቶኝ ስለነበር ፊቴ ያበጠው ሆዴንም ረግጦኛል እምቢ እያልኩትም ነበር የደፈረኝ ታግየዋለሁ ተኝቼም ብዙ ይመታኝ ነበር ብዙ ታግላለች ከአቅሟ በላይ ሆነ ደፈራት ማለት ነው ከዚያም እጄን ጎትቶ ወደ ግቢው አስወጣኝ ግቢው መሃል ላይ ቆሜ እንዲህ አለኝ ለምን ስለው ቁሚ አለኝ ቁሚ እዚህ አለኝ ለምን ስለው ላስወጣሽ አይደለም እነሱ ግቢ ውስጥ የነበሩ ሌሎች ጓደኞች መኖራቸው ሊያለኝ ፈርቼ ከኋላው ተከተልኩት ለካ ጓደኞቹ ውጭ ነበሩ አውቆ ነበር እንዲዛ ያለኝ በሩን ከፍቶ ቻው ብሎኝ ስቆብኝ አላግጦብኝ ወጣ ከዚያም አምስቱ ተከታትለው ገቡ ከዚያም ኧረ እሷ በምታምንበት በማርያም አላቻቸው አረ በማርያም አልኳቸው ኡኡ ብዬ ጮኩኝ ከአምስቱ ሶስተኛው ልጅ አንቺ ቀበጥሽ ብሎ
እንትን ነገር ያኔ ለምጭ ነገር ምናምን ነገር ቆርጦ ማለት ነው። ግቢ ውስጥ ያው ሰፊ ስለሆነ ዛፍ ነገር ስላለ ሽመል ነገር ቆርጦ አልቀበጥሽም ብሎ መጣኝ። ከዛም አንደኛው ጀኒዞ የመጀመሪያው ልጅ ስም ጠቅሶ ስለኔ አላወራሽም አለኝ። አረ ምንም አላወራኝም አልኩ። ነይ ግቢ ብሎ ነይ ግቢ ሁሉም ካደረጉ ወሲብ አምረውኝ ከፈጸሙ በኋላ ወጣው ሄዱ። ሁላቸውም ተራ በተራ ደፈሯት። ሁላቸውም ከደፈሯት በኋላ ጥሯት ወጡ ማለት ነው። ስለዚህ አሁን ደፈሯት ጥሯት ወጡ። እንግዲህ ከዚህ በኋላ በጣም ያማት ነበረ። መሀል ላይ ራሷን ስታ ነበረ። ነገር ግን ምን እንደሚያደርጉ ስሜቱ ባይኖራትም ባይሰማትም ሰውነቷ ላይ፣ ነገር ግን ታስታውስ እንደነበረ እንደህልም ታስታውስ እንደነበረ በዚህ በታሪኳ ላይ ታስታውሳለች ማለት ነው ተናግረናለች። ሰውነቷ ላይ በርካታ ጉዳት ደርሶ ነበረ። ሽንቷን መሽናት አትችልም ነበር ለስድስት ቀን ያክል ተከታታይ እንዲሁም ደም ይፈሳት ነበረ። በዛ ስልኳን ዘግተው ነበር ይህን ያደርጉ የነበረው። ከዛ በኋላ እሷ ይቀርባት ለነበረ ሰው ደወለች። ከደወለች በኋላም አጋጣሚ ያም ሰፈር የምታውቀው ሰው የምታውቀው የነበረው ልጅ በዛ አጋጣሚ እሱ አገኘችው። ስታገኘው ይህን ልጅ ያዝልኝ ብላ ስትናገር አጋጣሚ ጨለማ ስለነበረ አመለጠ። ስለዚህ አሁን ያም ሆኖ ይህ ጥቃት አድራሾቹ አምስቱ ተይዘዋል፣ አንዱ እንደጠፋ ነው ማለት ነው። እንግዲህ ፖሊስ ምርመራ እያካሄደ እንደሆነ እሷም ደግሞ ቃሏን እንደሰጠች ነው ከጽሁፉ መረዳት የሚቻለው። በነገራችን ላይ ጽሁፉን አጠር ለማድረግ ያክል ነው እንጂ ጽሁፉ በጣም ረጅም ነው። ምናልባትም ልጅቷ ታሪኳን በራሷ ብቻ እንዲቀር አድርጋለች። እንግዲህ ለቤተሰብም አላሰማች። አሁን በፖሊስ እጅ ነው ያለው ነገሩ። ምናልባትም እንደ